ዛሬ የምናየው graph of exponential functions የሚለውን part ነው exponential function ደግሞ እንደዚህ example ከተባለን ደግሞ እንደዚህ to the power of x y is equal to ብለን ነው እናስቀምጣው y is equal to the power of x y is equal to 3 the power of x y is equal to 4 the power of x ወይንም 10 the power of x ሊሆን ይችላል እንደዚህ አይነት ቁጥሮች አሉ በአጠቃላይ የexponential function እና graph ስንሰራ ሁለት አይነት ነው የምናየው ማለት ነው almost ሁሉ ነገራቸው አንድ አይነት ነው እንደዚህ አይነት ቁጥሮች ያለው property አንድ አይነት ነው እዚህ ጋቸው ቤዛቸው 2 3 4 5 የሆነ normal integer ይሆን ቁጥሮች ፍራክሽን ያለው ሲሆን ማለት ነው ፓወሩም ደግሞ እንደዚህ ኤክስ ፖዚቲቭ ሲሆን በአጠቃላይ ያላቸው ፕሮፐርቲ ተመሳሳይ ስለሆነ የምንሸመድደው ነገር አይኖርም ለኢንዲቪጁዋሊ ማለት ነው ቁጥሮቹ ስለተቀያየሩ ፕሮፐርቲው አይቀየርም ስለዚህ የምናጠናቸው የምናያቸው ፕሮፐርቲዎች ኦልሞስት አንድ አይነት ለሆነ እንደዚህ አይነቶቹ ማለት ነው ሁለተኛው ደግሞ ፓርት ደግሞ ሌላ ደግሞ ምን አይነት አለን ፍራክሽን ደግሞ ሲሆን ማለት ነው የቤዛችን የሁለት ፋንታ 1 ኦቨር 2 የ3 ፋንታ 1 ኦቨር 3 የ4 ፋንታ 1 ኦቨር 4 እና የ10 ፋንታ 1 ኦቨር 10 ይያለ እንደዚህ ደግሞ ፍራክሽን ሲሆን ደግሞ ያላቸው ደግሞ ኦልሞስት ሁላቸውም እዚህ ጋር ቁጥራቸው ቢቀያየርም ፕሮፐርቲያቸው ግን አንድ አይነት ስለሆነ ምንም አይነት ነገር ስንጠየቅ እኛ ምናየው ፍራክሽን ነው ቤዙ ወይንስ እንደዚህ ናቹራል ነምበር ነው ቤዛችን ብለን ነው ምናየው እንጂ ቁጥሮቹ ስለተቀያየሩ የምናጠናው ፕሮፐርቲ አይቀያየርም ማለት ነው ስለዚህ የነዚህ ፕሮፐርቲ እንደዚህ አይነት ፈንክሽኖች ፕሮፐርቲያቸው ምንድነው የሚለውን እናያለን አሁን የምናየው ቤዛቸው እንደዚህ ናቹራል ነምበር የሆኑት ነው ማለት ነው ፍራክሽን ያልሆነና ኤክሳቸውም ፖዚቲቭ የሆነውን ማለት ነው ምናየው ልክ እንደዚህ አይነት ግራፍ ሲሰጠን ወይንም ደግሞ ሌላም ግራፍ ሊሆን ይችላል ኤክስፖኔንሻል ብቻ ሳይሆን ፖሊኖሚያል ሊሆን ይችላል ሎጋሪዝም ሊሆን ይችላል የትኛውንም ግራፍ ለመስራት ስንፈልግ ምን እናደርገው እንደዚህ ቻርት አድርገን የተወሰነ ራንደም ቁጥሮችን ከዚህ እንመርጣለን እኛ ምን ፈልገውን ማለት ነው ከነምበር ላይናችን ላይ እኔ 1 2 3 ብቻ ነው ለአሁን ለመጠቀም የፈለኩት 1 2 3 0 ከ0 ደግሞ በታች ደም ያለው ደግሞ በተቻለ መጠን የተወሰነ ከኔጌቲቭ ሳይድ ከ0 ሳይድ 1 እና ደግሞ ከፖዚቲቭ ሳይድ ደግሞ 1 ወስደን ኦቨር ኦል ምን ይመስላል ግራፋችን የሚለውን ለማየት ይጠቅመናል ማለት ነው ስለዚህ የተወሰነ ፖይንቶችን እንወስዳለን ግዴታ እንደዚህ 1 2 3 መሆን አይጠበቅበትም 2 4 6 አርጋችሁ ልትወስዱ ትችላላችሁ ምንም ችግር የለውም ማለት ነው እና እንደዚህ አይነት ቁጥር ከወሰዳችሁ በኋላ ወዲያውኑ እናደርገው ምንድነው ግራፋችን ለመስራት ስናስብ ለምሳሌ የ2 ዘ ፓወር ኦፍ x ን እንስራ ብንል መጀመሪያ ከምን ጀምራለሁ ከ0 ነው የምነሳው ስነሳ ማለት ነው ብዙ ጊዜ you know ሬፈረንሳችን 0 ስለሆነ 0 ሲሆን ምን ይሆናል ስንል የሆነ ቁጥር ዘ ፓወር ኦፍ 0 ምንድነው አንድ ነው አይደለ ስለዚህ ይሄኛው 0 ብንከትዚም 0 ብንከትዚም 0 ብንከትዚም 0 ብከት ሁሉም ላይ 0 ብትከቱ መጨረሻቸው ምንድነው ማለት ነው አንድ ይመጣል ማለት ነው ስለዚህ x አችን 0 ሲሆን y አችን አንድ ነው የሚለውን ይሄንን ክሮስ ያደርጋል ማለት ነው ፎከስ ማድረገው ቱ ዘ ፓወር ኦፍ x ላይ ነው ከዛ ግን ፕሮፐርቲው እንደነገርኳችሁ ለሁሉም አንድ አይነት ነው የሚሆነው የቁጥሮቹ መለያየት እዚህ ጋር y የሚመጣው ቫልዩ ይቀያየራል እንጂ ፕሮፐርቲያቸው ግን ተመሳሳይ ነው ማለት ነው ስለዚህ ቱ ዘ ፓወር ኦፍ x ላይ ፎከስ እናርግና ይሄን ብቻ እንስራ x ላይ ደግሞ 0 ስንከት y x ላይ 0 ከተን y 1 መጣ ስንል ምንድነው ማለት ነው x ላይ 0 ከተን y 1 መጣ ማለት y-ን ክሮስ የሚያደርግበት ነው አይደለ y-ን ደግሞ እንደዚህ ክሮስ ያደርግ ስም አለው አይደለ ምንጠራው ይሄን y intercept የምንለው ነው ማለት ነው y intercept ማለት y-ን ክሮስ የሚያደርግበት ፖይንት እንደማለት ነው ስለዚህ y-ን ክሮስ የሚያደርግበት ፖይንት ማን ነው ማለት ነው የሁሉም exponential እንደዚህ አይነቶቹ 0 እና 1 ነው ማለት ነው x አቸው 0 ሲሆን ሁል ጊዜ 1 ነው ማለት ነው አሁን ይሄ ማለት ነው y intercept የምንለው ነው ማለት ነው y-ን ክሮስ የሚያደርግበት ማለት ነው ከዛ በኋላ ሌሎችን ፖይንቶች ደግሞ እንደያለን ግራፋችን ወደዚህ ነው የሚሄደው ወይስ ወደዚህ ነው የሚሄደው የሚለውን ለማየት የተወሰኑ ፖይንቶች ጆስደን ደግሞ ካልኩሌት እናረጋለን ማለት ነው ስለዚህ y intercept የሚለው እንደ ኮመን እዚህ ጋር ትይዙታላችሁ ለሁላቸውም እንግዲህ እዚህ ጋር 0 ብትከቱ 1 ስለሚመጣ y intercept-አቸው አንድ ነው ማለት ነው ስለዚህ እንደ ጥያቄ ብንጠየቅ እንዲሁ እናንተን ቴስት ለማድረግ ነው እንጂ የሁሉም እንደዛ እንደሆነ ስለምናቅ just 1 ብለን ነው የምንመልሰው ማለት ነው x አችን 0 ሲሆን y 1 ነው ብለን ነው እንደዚህ የምናስቀምጠው ፖይንቱን አሁን ሌሎችን እንሰራለን አንድ ስንከት ደግሞ ስንት ይመጣል እንላለን እዚህ ጋር 2 ላይ አንድ ስንከት ስንት ይመጣል 2 ይመጣል አይደል ሁለት ስንከት ደግሞ 4 ይመጣል 3 ስንከት ደግሞ 8 ይመጣል ስለዚህ አንድ አንድ ቁጥር በሄድ በከተት በጨመርን ቁጥር ከ0 ላይ አንድ ስንጨምር ይሄ 2 ሆነ ከአንድ ደግሞ ሁለት ስንሄድ ደግሞ አራት ሆነ ደብል ደብል እየሆነ ነው የሚሄደው ካያችሁት ሁለት ብሎ አራት አራት ላይ ደግሞ ሌላ አራት ስጨምሩ ስምንት አሁን ደግሞ እዚህ ጋር አራት እያልኩ ብቀጥል ኤክሳችን አራት ሲሆን ምን ይሆን ነበር ይሄ 16 ይሆን ነበር የዚህን የስምንት ንጥፍ ይሆን ነበር ማለት ነው ስለዚህ እነዚህ አይነቶቹ ደብል ደብል እየሆኑ ነው የሚሄዱት ማለት ነው በአንድ ዲስታንስ ከሄድን ኤቭሪ ዋን ፖይንት በሄድን ቁጥር ቁጥሮቹ ደብል እያደረጉ ነው የሚሄዱት ማለት ነው ያ ነው ኤክስፖኔንሻል እንግዲህ ኤክስፖኔንሻል ግሮዝ የምንለው እንዲህ አይነቱን ነው ማለት ነው ስለዚህ ግራፌን ለመስራት እነዚህን ፖይንቶች ተጠቅሜ ምን አደርጋለሁ ማለት ነው ኤክስ 0 ሲሆን እዚህ ጋር 1 መጥቷል ብለናል ኤክሳችን ደግሞ 1 ሲሆን ዋያችን ስንት መጣ እዚህ ጋር ያየነው 2 መጣ ኤክሳችን ደግሞ 2 ሲሆን ብለን ወደ ላይ ነጥብ አድርገን እንደዚህ ለትራክ ለማድረግ የትኛውን ቁጥሩ የሚለውን ለማወቅ እንዲህ እንመጣና እዚህ ጋር 4 ነው ማለት ነው ይሄኛው ስላልጻፍኩት ነው 4 ነው ስለዚህ 2 ስናረግ 4 መጣ ብለን ፖይንቶችን ይዛለን አሁን እንደዚህ ፖይንቶቹን ባየን ቁጥር ምን አይነት ግራፍ እንደሚሆን መገመት አያቀታችሁ ግን እዚህ ጋር ደግሞ የበለጠ ደግሞ ፍራክሽን ደግሞ እዚህ ነው በ1 እና በ2 ማከል ደግሞ 1.5 ነው
አሁን ደግሞ 1.5ን ከትቼ ቢሆን ደግሞ በመሃል ደግሞ በሁለቱ ማከል ደግሞ ፖይንት ቢኖር የበለጠ ግራፊ አኩሬት ይሆናል ማለት ነው። ስለዚህ ዘ ሞር ፖይንት በሰራችሁ ቁጥር በመሃል ላሉት ሙሉ ግራፋችሁ አኩሬት ይሆናል። ግን ደዛ መሆን አይጠበቅበትም። እኛ ምን ፈልገው ወይ ፈተናም ላይ ብትጠየቁ የሚፈልጉት እንዴት እንደሰራችሁት ነው። አፕሮች ያደረገበትና ሼፑን ትክክል ሆናችሁ ግዴታ እያንዳንዱ ፖይንት መስራት አለባችሁ ማለት አይደለም። ስለዚህ አሁን ፖይንታችንን ጨረስን ማለት ነው። ወደዚህ ወደ 3 ሜዳ አይጠበቅብኝም። ወደ ላይ ስንሄድ 8 ይሆናል ይያል ይቀጥላል። እኛ ግን ምን ፈልገው የተወሰነ ፖይንት ነው ከፖዚቲቭ ሳይድ የተወሰነ ከኔጌቲቭ ሳይድ የተወሰደ በቃ አለቀ። ዜሮ እንደሞ እንወስዳለን ያን ነው የምንፈልገው ማለት ነው። አሁን ደግሞ ማይነስ 1 ስከት ምን ይመጣል እናያለን። እዚህ ጋር እዚህኛው ማይነስ 1 ብንከት እንደማለት ነው ቱ ዘ ፓወር ኦፍ ማይነስ 1 አይሆንም። ቱ ዘ ፓወር ኦፍ ማይነስ 1 ደግሞ 1 ኦቨር 2 ማለት ነው ብለናል አይደል። ኤክስፖኔንሻል ቱ ዘ ፓወር ኦፍ ማይነስ 1 ማለት እንዲሁ ባይ ቢሰጣችሁ 1 ቢሆን ኖሮ 2 ነበር የምትሉት አይደል። ኔጌቲቭ ሲሆን 1 ኦቨር 2 ማድረግ ነው ማለት ነው። በቃ ፍራክሽን አድርጎ ማስቀመጥ ነው። እና ማይነስ 1 ሲሆን እንግዲህ እዚህ ጋር ፖይንቱን አልጻፍኩም። ማይነስ 1 ሲሆን 1 ኦቨር 2 ነው ሆነው ብያስቀምጣለሁ። ከዛ ደግሞ ማይነስ 2 ስከት ምን ይመጣል ደግሞ የሚለው ላይ ቱ ዘ ፓወር ኦፍ ማይነስ 2 ማለት ነው። ይሄ ደግሞ 1 ኦቨር 4 እንደማለት እኛ ስንረዳ ምንድነው 2 ስኩዌር ቢሆን ኖሮ 4 ነበር ምለው ኔጌቲቭ ሲሆን 1 ኦቨር 4 እንደማድረግ ነው። በቃ ስለዚህ አትሳሳቱም። ኔጌቲቭ ሲሆን 1 ኦቨር ማድረግ ነው። ከዛ በኋላ 1 ኦቨር 4 ደግሞ የትኛው ይሆናል ማለት ነው። ይሄኛው ግማሽ ከነበረ ይሄኛው ሃፍ ነው ብለናል ፖይንቱ። እንግዲህ 1 ኦቨር 4 ደግሞ የዚህ ግማሽ እንደማለት ነው። ይሄ 1 ኦቨር 4 ይሆናል። ወደታች እያልኩ እንዲመጣና ይሄ መቼ ነው x 2 ሲሆን ነው ብዬ ማይነስ 2 ሲሆን ነው ብዬ እዚህ ጋር አስቀምጣለሁ ማለት ነው። ይሄንንም ኤክስ ማድረግ ትችላለሁ። አሁን እንግዲህ ግራፉ እንደምትጠብቁት ማይነስ 3 ደግሞ ቢሆን ምን እንደሚሆን አስቡ። ስለዚህ የሆነ ያለው ምንድነው እዚህ ጋር 1 ሲሆን 2 ከሆነ እዚህ ጋር ደግሞ ማይነስ 1 ሲሆን 1 ኦቨር 2 ሆነ ማለት ነው። እዚህ ጋር 2 ላይ ሲሆን 4 ከነበረ ማይነስ 2 ሲሆን ደግሞ 1 ኦቨር 4 ሆነ። 3 ሲሆን ደግሞ 8 ነበር ማይነስ 3 ሲሆን 1 ኦቨር 8 ሆነ ማለት ነው። የዚህን 1 ኦቨር እየሆነ በግማሽ እየቀነሰ ይሄዳል። ይሄ ደግሞ በደብል እየሆነ ይሄዳል ማለት ነው በዚህ ሳይድ። ስለዚህ ሌሎቹ መስራት አይጠበቅብንም። እኛ አሁን እንገምታለን የሚቀጥለው ምን እንደሚሆን። እንግዲህ መገመት አያቅታችሁም አይደል? ይሄ 1 ኦቨር 4 ከሆነ እያለ ወደታች እየወረደ ከታች አችን ኤክስዋን አይነካትም፣ ግን እንዲህ መቶ እዚህ ጋር ነው የሚሆነው ማለት ነው። እዚህ ጋር ሲሆን ስሪ ላይ ደግሞ ማይነስ ስሪ ላይ ሲሆን ደግሞ የሚሆነው ምን ይሆናል? 1 ኦቨር 8 ይሆናል። 1 ኦቨር 8 አችን እዚህ ጋር ተመሳሳይ አጠገቡ ላጠገብ አስቀመጥኩት፣ ግን ከታች ነው አይዲያው ገብቷቸዋል። ከታች ነው የሚሆነው ማለት ነው። ስለዚህ ግራፋችንን እንደምታዩት እንዴት ሆነ ማለት ነው። ይህን ሁለቱን አገናኛለሁ፣ ከዚህ ይሄን አገናኛለሁ፣ ከዚህ ይሄን አገናኛለሁ፣ ከዚህ ይሄን አገናኛለሁ። እያንዳንዱን እያገናኙ እንዲህ ሲሄድ እንዲያረኩ ሲሄድ ያው ትክክል ስሙዝ አይደለም የሰራሁትኝ ይቅርታ፣ ግን እንደዚህ እያለ የሚሄድ ግራፍ ነው ማለት ነው። በቃ ግራፉን ስሩ ስትባሉ እንዲህ እያለ ነው የሚሄደው። አሁን እዚህ ጋር ምን እየሆነ ነው ማለት ነው? በጣም እያነሰ ኦልሞስት ወደ ዜሮ የሚነካ ይመስላል፣ ግን አይነካም ማለት ነው። አሁን እንግዲህ በቃ ግራፋችን ይሄን ይመስላል ብለናል። የስሪ ኤክስንም ብትሰሩ ተመሳሳይ እንደዚህ ይሆንና እንደ አሁኑ እንደከተትኩት ቁጥር ከታችሁ ብቻ አንድ ሲሆን ዋን ይሆናል፣ ሁለት ሲሆን ዘጠኝ ይሆናል እያላችሁ ቁጥሩን መቀያየር ነው ማለት ነው። ልክ እዚህ ጋር ሁለት ሲሆን አራት እንዳለው የዚህኛው ደግሞ ዘጠኝ ይሆናል ማለት ነው። እዚህ ጋር ሁለት ሲሆን 16 እያለ ቁጥሩ ይቀያየራል እንጂ ግራፋችን ግን ተመሳሳይ ሼፕ ነው የሚኖረው። ስለዚህ እንደዚህ አይነት ግራፎች በሙሉ ሁልጊዜ ሼፓቸው እንደዚህ ነው። ቢያንስ ግራፉን እንኳን መስራት ቢያቀታችሁ እናንተ ዋናው ፈተና ላይ ቼክ የምትደረጉት ማንን ክሮስ አረጋችሁ ነው። እዚህ ጋር ክሮስ ያረጋችሁበት ፖይንት መታችሁ ዝም ብላችሁ ግራፉን እንዲህ ብታደረጉት ፈተና ላይ ኤክስ ነው የምትወሉት ማለት ነው። ምክንያቱም የኤክስፖኔንሻል ፈንክሽን ዋይ አክሲስን ክሮስ የሚያደርገው በምንም ተአምር ቱ ላይ አይሆንም፣ ሁሌ የሚሆነው አንድ ላይ ነው። ስለዚህ እንደዚህ አይነት ፈንክሽን ሲሰጣችሁ ወዲያውኑ ክሮስ የምታደረጉባትን ፖይንት ትክክል ከሆናችሁ እና ሼፑን ተመሳሳይ ካረጋችሁ ቁጥሩን ሁሉ ኤግዛክትሊ የዚህን ቁጥር ሶስት ሆነ አራት ሆነ አምስት ሆነ ማተር አያደርግም። አሁን ፈተና ላይ ታዲያ ምንድን ነው ልንጠየቅ የምንችለው? ግራፉን በተመለከተ ካላችሁ የምትጠየቁት አንድ አይነት ነው። ምንም የተለየ ነገር አትጠየቁም። አንደኛ የምትጠየቁት ዶሜኑ ምንድን ነው ትባላላችሁ። ዶሜኑ ምንድን ነው የዛ ግራፍ ትባላላችሁ። አንደኛ ሌላ ደግሞ ሬንጁስ ምንድን ነው ትባላላችሁ። ሌላ ደግሞ ኢንክሪዚንግ ነው ወይስ ዲክሪዚንግ ትባላላችሁ። ኢንክሪዚንግ ወይስ ዲክሪዚንግ ትባላላችሁ። ሌላ ደግሞ አሴምፕቶቱ ምንድን ነው፣ ማንን ነው አፕሮች የሚያደርገው። አሴምፕቶት ስንል ምን ማለታችን ነው? ዋንን ነው፣ የትኛውን አፕሮች እያደረገ ያለው ኤክስ አክሲስን ነው ወይስ ዋይ አክሲስን ነው? በግራ በኩል ነው ኤክስ አክሲስ እንዲነካ የሚያስበው፣ በቀኝ በኩል ነው ኤክስ አክሲስ እንዲነካ የሚያስበው እንደ ማለት ነው ማለት ነው። ስለዚህ አሴምፕቶት ከተባላችሁ ማንን ነው አፕሮች እያደረገ ያለው? በምንም ታምር ዜሮ አይሆንም ብያቸዋለሁ። ይሄ ቁጥር እየቀነሰ ይሄዳል እንጂ ይሄኛው ላይን ማለት ዋያችን ዜሮ የሚሆንበት ማለት ነው። እዚህ ጋር ይሄ ማለት ይሄ ላይን ማለት ይሄ ኤክስ አክሲስ ማለት ምንድን ነው? ዋይ ኢዝ ኢኳል ቱ ዜሮ እንደ ማለት ነው። ኤክስ አክሲስ ላይ ሁልጊዜ ዋይ የለንም ማለት ነው። ምንም ዋይ የለንም። ዋይ ይሄ ነው አይደለ? የዋይ ቫሉ ይሄ ስለሆነ ኤክስ አክሲስ ይሄ ፖይንት አሁን ምንድን ነው ብላችሁ ዋን ዜሮ ነው የምትሉኝ። ዋዩ ዜሮ ነው፣ ይሄም ቱ ዜሮ፣ ስሪ ዜሮ፣ ፎር ዜሮ እያላችሁ ነው የምትሄዱት። ስለዚህ ምንም አይነት የዋይ ቫሉ የለንም ማለት ነው ኤክስ አክሲስ ላይ። ስለዚህ ይሄንን ስንጠራው ምን ብለን ነው? ዋይ ኢዝ ኢኳል ቱ ዜሮ ነው የምንለው ማለት ነው። እና ዋይ ኢዝ ኢኳል ቱ ዜሮን ይነካዋል ብለን ብንጠይቅ አይነካውም። በምንም ተአምር አፕሮች ያደርገዋል እንጂ አይነካውም፣ ተች አያደርገውም። ስለዚህ ያ ምን ይባላል ተርሞ ተች የማያደርገው ከሆነ ግን አፕሮች የሚያደርገው ከሆነ ግን በጣም እየቀረበ ይሄዳል ግን አይነካውም የሚለው ተርሙ አሴምፕቶት ስለሚባል አሴምፕቶቱ ምንድን ነው ተብላችሁ ልትጠየቁ ትችላላችሁ ማለት ነው። ስለዚህ እኛ ማወቅ የምንፈልገው ምንድን ነው አሴምፕቶታችን፣ ምንድን ነው ዶሜናችን፣ ምንድን ነው ሬንጃችን፣ ፈንክሽኑ ኢንክሪዚንግ ነው ዲክሪዚንግ ነው፣ በቃ አለቀ። ሌላ ምንም ይህን ያህል የሚያስፈልግ ነገር የለም ማለት ነው። የሁላቸውም ደግሞ ተመሳሳይ ነው ብያቸዋለሁ። የሁላቸውም
ተመሳሳይ ነው የዚህም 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 ምንም አይነት ይሁን ብቻ አንድ አይነት እንደዚህ አይነት ስትራክቸርስ ካላችሁ ድረስ ቁጥሮቹ ቢቀያየሩ አንድ አይነት ሌላ ደግሞ እዚህ ጋር ረሳሁት ሌላ ምን ተጠየቀው ምንድነው y intercept እቺ ፖይንት very important point ነች ማለት ነው እቺ y intercept ምንድነው ተብለን ልንጠየቅ እንችላለን ማለት ነው y intercept ማለት y-ን ክሮስ የሚያደርገው ምን ላይ ነው እንደማለት ነው ስለዚህ y-ን ክሮስ የሚያደርገው ምን ላይ ነው አንድ ላይ ነው ማለት ነው ሁሉም እንደዚህ አይነት ፈንክሽኖች ሁሉ ግዜ ክሮስ የሚያደርጉት y-ን አንድ ላይ ነው ስለዚህ y intercept-አችን አንድ ነው ምንለው y intercept ማለት x-አችን 0 ሲሆን y-ው ምን ይሆናል ተብሎ እንደጠየቃችሁ ቁጥሩት y intercept ምንድነው ተብላችሁ ጠየቁ በቃ ወዲያው አውቶማቲክ ላይ ማይንዳችሁ ላይ x-አችን ላይ 0 ሲሆን x ላይ 0 ሲተካ y-ው ምን ይመጣል ተብዬ ነው ጠየቁት ብላችሁ ነው መሰለ ያለባችሁ y intercept-አችን አንድ ነው ምንለው ግን ፖይንቱን ደግሞ አሰ ፖይንት አስቀምጡ ከተባለን ደግሞ ሁሉም እንደ አይነት ፈንክሽኖች ክሮስ የሚያደርጉት ማንንም ፖይንት ነው ሁላቸው 0 1ን ክሮስ ያደርጋሉ ዶሜናችን ደግሞ سنባል ማለት ነው ዶሜኑ ምንድነው سنባል ደግሞ x አችን ላይ ልንከት የምንትላቸው ፖሲብል ቫልዩዎች ማን ማን ናቸው እንደማለት ነው ሊሚት አለብን ነው ሪስትሪክሽን አለብን ነው እንደማለት ነው ስለዚህ ዶሜናችን እንዳያችሁት እዚህ ጋር የፈለኩትን ቁጥር 1ን 2ን 3ን 4ን ኔጌቲቭውን እዚህ ጋር ፍራክሽኑን እዚህም የፈለኩትን በከት ይሄ ኢንቫሊድ የሚሆንበት አጋጣሚ የለም ስለዚህ ዶሜኔ ሁሉ ግዜ እንደዚህ አይነት ፈንክሽኖች ምንድነው all real number ነው ማለት all real number ብለን ነው የምናስቀምጠው ዶሜን ከተጠየቀን ዶሜናችን ሁሉ ግዜ all real number ነው የፈለግነው ቁጥር ብንከት restrict የሚያደርገን የለም ስለዚህ ዶሜን ከተጠየቀን all real number ነው it doesn't matter 4 ሆነ 10 ሆነ 3 ሆነ ቤዙ ምንም ማተር አያደርግም እናንተ የምታዩት ቤዙ natural number ነው አይደለም ትላላችሁ natural number ነው እንደዚህ natural number ነው x-ም positive ነው ስለዚህ ዶሜኔ all real number ነው ብለን ነው የምናስቀምጠው range ደግሞ ምንድነው سنባል ደግሞ range-አችን ደግሞ የy value ሊሆን የሚችለው ምንድነው የy value-አችን ደግሞ እንዳያችሁት አሁን የy value-አችን negative ሊሆን ይችላል ካላችሁ የለም በምንም ተአምር ይሄ ነገር ይሄንን x axis-ን cross ማድረግ ካልቻለ approach ያረጋል እንጂ cross አያረግም ብለናል ተችም አያረግም ስለዚህ ወደ negative የሚመጣበት አጋጣሚ ስለሌለ negative የሚባል y አይኖረንም ማለት ነው negative የሚባል y ስለማይኖረን ሁልጊዜ range-አችን ማለት የy value-አችን ሁሌ ከማበላይ ነው የሚሆነው ከ0 በላይ ነው ማለት ነው ስለዚህ range-አችን سنባል ምንድነው ምንለው y greater than 0 ነው የሚሆነው ከ0 በላይ ነው እንጂ is equal to ማናረግ 0 አይሆን በመቼውም 0 ስለማይሆን or equal to አናረግ ምናረገው y greater than 0 ብለን ነው እናስቀምጠው ወይም ደግሞ y is greater than 0 ተብሎ ካልተቀመጠም ደግሞ the set of all positive real number ብለን ማስቀመጥ እንችላለን ማለት ነው ስለዚህ positive real number ብዬ ማስቀመጥ እንችላለን ሌላ ደግሞ increasing ነው ወይስ decreasing ነው سنባል እንደዚህ አይነት እንዴ እንዳያችሁት እንግዲህ ምንድናቸው 2x 3x 4x ይያለን እነዚህ ያየናቸው ግራፎች በሙሉ እንደዚህ ይያሉ እየቀጠሉ ነው የሚሄዱት አይደል አሁን ፖይንታችሁን ብታዩት ከግራ ወደ ቀኝ ስትሄዱ ቁጥራችሁን እየጨመራችሁ በሄዳችሁ ቁጥር ጨመረ ወይ ቀነሰ ብላችሁ ብታዩት ይሄ ኔጌቲቭ 3 እና በኔጌቲቭ 2 ማከል ምንድነው ኔጌቲቭ 3 ነው ትንሽ የምንለው አይደል ኔጌቲቭ 3 ትንሽ ነው እንላለን ኔጌቲቭ 2 is high greater ኔጌቲቭ 1 is greater ይያለን ወደ ቀኝ ስንሄድ ጨመረ ቁጥሩ ነው የምንለው አይደል ስለዚህ ቁጥራችን እየጨመረን ስንሄድ የx-ን ቫልዩ y-ው ምን ሆነ ብላችሁ ካያችሁት ይሄ 1/8 ነበር ከዛ 1/4 ሆነ እየጨመረ ከዛ 1/2 ከዛ 1/2/4/8 ይያለ እየጨመረ ነው የሚሄደው ስለዚህ እንዲህ አይነት ፈንክሽኖች ሁሉ ግዜ ምንድናቸው ማለት ነው ኢንክሪዚንግ ነው የምንላቸው ማለት ስለዚህ they are increasing decreasing አይደሉም ማለት ነው ስለዚህ ሁሉ ግዜ እዚህ ጋር ቤዛቸው natural number ከሆነ increasing ነው ምንም ቁጥሩን ሳታዩ ግራፉን ሳሰሩ መመለስ የምትችላቸው ጥያቄዎች ነው የምትጠየቁት ማለት ነው እና ምንም ኮንፊውዝ መሆን የለባችሁ አሴምቶት ደግሞ سنባል ምንድነው x axis-ን ወይም y axis-ን approach የሚያደርግበት point አለ ወይ የሚያደርግበት አጋጣሚ አለ ወይ ከተባለ አሁን በቀኝ side ከሄድን በዚህ side ከሄድን ምንም approach አያደርግም አይደል ወደዚህ ወደ x axis-ም approach አያደርግም ወደ y axis-ም approach አያደርግም ቁጥሩ በቃ without bound እየጨመረ ነው የሚሄደው በቃ እየጨመረ ይሄዳል እንጂ approach የሚያደርገው ይሄንን ወይንም ይሄንን የለም ስለዚህ በቀኝ በኩል ምንም አይነት አሴምቶት የለንም ማለት ነው በግራ ግን ከሄድን to the left ከሄድን ወይንም to the negative x axis ከሄድን ግን ምን ይሆነ ነው ማለት ነው አፕሮች ይያረጋ ያለው ይያረጋ ያረታች ወርዶ ማንን ይጠጋል x axis-ን ይጠጋል x axis-ን ደግሞ ስንጠራ ምንድነው ምንለው y is equal to 0 ነው ምንለው as function ስንጠራው ስለዚህ አሴምቶታችን ምንድነው ከተባለን ምን እንላለን ማለት ነው ያ ላይኑ ምንድነው ምንለው ላይኑ ብያለሁ y is equal to 0 ብለን ምንጠራው ላይን to the left ብለን ግን specify ማረጋለብን to the left ነው እንጂ to the right አይሆንም ማለት ነው አሁን መጽሐፋችሁ ላይ ቼክ ብታረጉና basic property ተብሎ ለእንደዚህ አይነት ለማንኛውም exponential function b the power of x ሆኖ b ግን ከአንድ በላይ የሆነ ማለት ነው 2 3 4 እንደ ቅድም እንዳየነው አይነት ከሆነ ምንድነው የተባለው the graph of any exponential function is b the power of x b-አችን ከአንድ እስከ በለጠ ድረስ እነዚህ ፕሮፐርቲዎች አሉት ተብለናል ዶሜናችን ምንድነው the set of all real numbers ናቸው የፈለግነውን x ብንከት ቁጥር ምንም ሊሚት የምንሆንበት ወይም restriction የለም ወይም undefined የሚሆንበት አጋጣሚ ስለሌለ የትኛውንም real number መክተት ስለምንችል ዶሜናችን all real number ነው እንላለን the range is the set of all positive real numbers ብለን ነው የምናስቀምጠው እንዳየነው range-አችን የy value ማለት ነው ሁልጊዜ ከ0 በላይ ስለሆነ
እናስቀምጠው all positive real numbers ነው ወይንም greater than 0 ብለን ማስቀመጥ እንችላለን 0 ግን አይሆንም ማለት ነው the graph includes the point 01 ይላል እዚህ ግራፋችን ሁሉ ጊዜ ማንን ኢንክሉድ ያደርጋል ይሄንን 01 ምንለው point ይሄ ነው ማለት x አችን 0 ሲሆን y 1 ነው እንደማለት ነው በቃ ይሄን point ተናገሩ ብንባል 0 1 ነው y x ግን 0 ነው ስለዚህ 0 1 ብለን ነው እናስቀምጠው እንደዚህ አይነት ፈንክሽኖች ሁሉ ጊዜ 01 ን ክሮስ ያደርጋሉ y intercept ግን አንድ አንድ ነው ብለን የy value specifically የy value ከተጠየቅን y intercept ከተባለን የy value specifically ነው ከተባለን አንድ ነው እንደማለት ነው y intercept ሳይባል ግን the graph includes this point ከተባለን በቃ ይሄኝም point ለማሳየት ነው ይሄን ደግሞ አንዱ property ነው the function is increasing ተብለናል እኛም እንዳየነው ቅድም ያሳየዋችሁ ላይ እንዲያል እየጨመረ ይሄዳል እንጂ x አችሁን ስጨምሩ እየቀነሰ አይሄድም ማለት ነው ስለዚህ increasing ነው እንላለን ይሄ ደግሞ አምስተኛ ላይ ተቀመጠው ደግሞ range ብዬ ያስቀመጥኩላችሁ ማለት ነው the range ተብሎ ከተጠየቅን ያው positive real ነምበር ነው ምንለው ብያቸዋለሁ ግን ስፔሲፊካሊ ደግሞ ከኤክሳችን ከዜሮ በላይ ሲሆን ዋዩ ምንድነው የሚሆነው ከተባለን ያው ከዜሮ በላይ የሆነ ቁጥር ስንተካ የሚመጣው ሁሉ ጊዜ ምንድነው ባሉያችን ከአንድ በላይ ነው ማለት ነው ያው ዜሮ ስንተካ አንድ መጣ አንድ ስንተካ ደግሞ እንደዚህ ያለ እየጨመረ ስለሚሄድ ሁሉ ጊዜ ከኤክሳችን ከዜሮ በላይ ሲሆን the value of the function is greater than 1 ነው ከአንድ በላይ ነው የሚሆነው እንደማለት ነው ኤክሳችን ደግሞ ከዜሮ በታች ከሆነ ደግሞ ይሄ ከዜሮ በላይ ሲሆን እንግዲህ ምንድነው ብለናል ዜሮ ሲሆን አንድ ነው ከዜሮ በላይ ሲሆን ደግሞ ኤክሳችን for x greater than 0 y ችን ሁሉ ጊዜ ከአንድ በላይ ነው የምንለው በግራ ሳይድ ደግሞ ኤክሳችን ደግሞ ከዜሮ በታች ከሆነ ደግሞ ኔጌቲቭ እየሄድን ስንሄድ ቁጥራችን አንድን ወደ ላይ አይወጣም በምንም ታምር ወደ ላይ አይሄድም አይደለ ወደ ታች እያለ እየቀነሰ ስለሚሄድ ቁጥሩ ሁሉ ጊዜ በዜሮ እና በአንድ መካከል ነው የሚሆነው ማለት ስድስተኛ ደግሞ ተብሎ የተቀመጠልን ፖይንት ምንድነው ዘ ግራፍ አፕሮችስ ኤክስ አክሲስ ኦን ዘ ሌፍት ተብለናል ስለዚህ በግራ በኩል ማለት እንግዲህ በኔጌቲቭ ኤክስ ሳይድ ማለት ነው በኔጌቲቭ ሳይድ አፕሮች የሚያደርገው ኤክስ አክሲስን አሳነስ ሴምቶት ነው ማለት ነው ስለዚህ ኤክስ አክሲስን አሳነስ ሴምቶት አፕሮች ያደርገዋል ብለን አሴምቶት ተብሎ የምንጠየቀው ለዛ ነው ኦን ዘ ሌፍት ነው ግን ኦን ዘ ራይት ግን በራይት ግን ዊዛውት ኤኒ ባውንድ it increases ነው ስለዚህ እዚህ እየጨመረ ስለሚሄድ on the right side increases without bound ነው ማለት ነው without any limit ማለት ነው ይሁንን እየተጠጋ የሆነ ነገር ያፕሮች ያደርገ ሳይሆን በቃ እየጨመረ exponentially ነው የሚሄደው በግራ በኩል ግን እየቀነሰ ቢሄድም ግን አፕሮች የሚያደርገው x axis ነው ብለን እንደዚህ ፕሮፐርቲዎችን እናያለን እነዚህ ፕሮፐርቲዎች ለሁሉም ለየትኛውም ቁጥር ለሁለትም ለሶስትም ለአራትም ለአስርም ላስቀመጥኩላችሁ ኤግዛምፕል ላይ አንድ አይነት ነው ማለት ነው ስለዚህ እነዚህን ጥያቄዎች ብትጠየቁ ለሁሉም አንድ አይነት ስለሆነ ግራፉን ሳትሰሩ ራሱ መመለስ ትችላላችሁ አይ ሆፕ አሁን ክሊየር ነው እዚህ ጋር ያስቀመጥኩላችሁ ፖይንት አሁን ክሊየር ይሆንላችኋል ዶሜን ከተጠየቅን ኦር ሪል ነምበር እንላለን ሬንጃችን ተብሎ ስፔሲፊክ ሬንጅ ተብሎ ከተጠየቅን ከዜሮ በላይ ነው የምንለው ወይንም ፖዚቲቭ ሪል ነምበር ነው የምንለው ስፔሲፊክሊ ደግሞ ከዜሮ በላይ ሲሆን ምንድነው ከተባለን ደግሞ እንደዚህ ሬንጅ ሳይሆን ከዜሮ በላይ ኤክሳችን ከዜሮ በላይ ሲሆን ምንድነው የሚሆነው ዋይ ከተባለን ዋያችን እንዳየነው ከአንድ በላይ ነው የሚሆነው ማለት ነው ኤክሳችን ደግሞ ከዜሮ በታች ኔጌቲቭ ሲሆን ደግሞ ዋያችን ምንድነው ከተባለን ቢትዊን 0 and 1 ነው የሚሆነው ማለት ነው ቶታሊ ግን ሬንጅ ተብሎ ስንጠይቅ ቶታል ስለሆነ ለቶታል ኤክሶች ግን ምን ሆነ ማለት ነው ከዜሮ በላይ ነው ብለን እንመልሳለን ማለት ነው ግራፋችን ኢንክሪዚንግ ነው ወይስ ዲክሪዚንግ ከተባለን እነዚህ ግራፎች ኢንክሪዚንግ ናቸው ብለን እንደዚህ እናስቀምጣለን አሴምቶት ከተባለን ደግሞ በሌፍት ሳይድ ነው የምንለው በሌፍት ሳይድ አሴምቶታችን y is equal to 0 ወይም ደግሞ x axis ብለን ማስቀመጥ እንችላለን x axisን አፕሮች ያደርጋል አሳነስ ሴምቶት on the left እንላለን on the right ደግሞ it increases without bound on the right ብለን ነው የምንመልሰው